እንግዲህ ቤተክርስቲያናችን መላእክት ይራዳሉ መላእክት ለሰው ልጆች አጋዦች ናቸው ብላ መታስተምሩ መጽሐፍ ቅዱስን መሰረት አድርጋ ነው መጽሐፍ ቅዱሳዊ መሰረት አለው ማለት ነው ቤተክርስቲያን በፈጠራ በተረት ተረት የምትመራ ቤተክርስቲያን አይደለችም የኛ ቤተክርስቲያን የታሳስ ገብርኤልን ስናነሳ እንዳልነው መጽሐፍ ቅዱሳዊ መሰረት አለው አሁን ቤተክርስቲያን መታከብራቸው በአላት አመቱ ሙሉ የሚከበሩትን በዓላት እያንዳንዱ ብንመለከታቸው ከመጽሐፍ ቅዱስ መሰረትነት የመነጩ ናቸው። አሁን ትልቁ መያዝ የሚያስፈልገው በዘመናችንም የሚነሱ ሐሳባያን ቤተክርስቲያን የምታከብራቸው በዓላት ከመጽሐፍ ቅዱስ ይወጡ ድንገት የተደረሱ ከአንድ ሰው ሐሳብ የመነጩ ከእግዚአብሔር ሐሳብ የራቁ እንደሆነ አድርገው ለመናገር ይሞክራሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁ የማህበር ሚዲያ ተከታታዮች እንኳን ለሃያሉና ለአብሳሪው መልአክ ለቅዱስ ገብርኤል አመታዊ የንግስ በዓል በሰላም አደረሳችሁ አደረሰን። እንደ እግዚአብሔር መልካም ፈቃድ ዛሬም እንግዲህ በታሳስ ገብርኤል በዓል ምክንያት ከደቀ መዝሙር ሮቤል አማረ ጋር ስለ ቅዱስ ገብርኤል በዓል በሰፊው እንነጋገራለን እንማማራለን። እግዚአብሔር አምላካችን ለመምህራችንም የሚናገሩበትን እኛም ለሁላችን የምናስተውልበትን ተናጋሪ አንደበትና አስተዋይዝነ ልቦና ያድለን። መምህራችን እንኳን ደህና መጡ። እንኳን ደህና ቆያችሁ። እንኳን ለሃያሉና ለአብሳሪው ለቅዱስ ገብርኤል በዓል በሰላም አደረሰዎት። እንኳን አብሮ አደረሰን። እንግዲህ መምህር ዛሬ እንደ እግዚአብሔር መልካም ፈቃድ እስኪ ምንድነው ታሳስ ገብርኤል ብዙዎቻችን በዓልን ስናከብር ዛሬ ቅዱስ ገብርኤል ነው ነቀ ቅዱስ ሚካኤል ነው ከመአለት ባለፈ የበዓሉ ከየት መጣ በዓሉ እንዴት ጀመረ በዓሉ ለምን ይከበራል ለኛስ ለኦርቶዶክሳውያን በዓሉ የሚያስተምረን ነገር ምንድነው ታሪኩስ ከየት የመጣ ነው የሚለውን እንድናውቅ ባወቅ ነው እምነት ደግሞ ጸንተን በረከቱን በእውቀትም በህይወትም እንድንኖረው ነው እርሶኔ ጋበዝነው አክብሮን ስለመጡ እግዚአብሔር ይስጥልን። እስኪ ያስቀደመን ምንድነው ታሳስ ገብርኤል ሲባል ምንድነው በታሳስ ገብርኤል የሚታሰበው ምንድነው የታሳስ ገብርኤል በዓል? እሺ አመሰግናለሁኝ። በቅድሚያ እንኳን ለገናናው መልአክ ለቅዱስ ገብርኤል አመታዊ ክብራል በሰላም አደረሳችሁ። በዛሬው ዕለት እንግዲህ በታሳስ ገብርኤል ቤተክርስቲያናችን መልአኩ ቅዱስ ገብርኤል በትንቢተ ዳንኤል ምዕራፍ 1 2 እና 3 ላይ የምናገኘውን ታሪክ ሰለስቱ ደቂቅ ወይም ደግሞ ሶስቱ ህፃናት የሚባሉትን ያዳነበት ወደ እቶን እሳት ወደ ሚነድ እሳት በተጣሉ ጊዜ መልአኩ ቅዱስ ገብርኤል ተራዳኢነቱን የእግዚአብሔር አዳኝነት የተገለጠበት ነው። የቅዱስ ገብርኤልን ከእግዚአብሔር መልአክ እነዛ ሰለስቱ ደቂቅን ከእሳት ውስጥ ማውጣት የምናስብበት እንዲሁም ደግሞ ለእግዚአብሔር ምስጋና የምናቀርብበት ነው። መንክር እግዚአብሔር በላይ ለቅዱሳን ይሁን እንዳለ ነብይ እግዚአብሔር ቅዱስ ዳዊት በቅዱሳኑ ላይ አድሮ የሚሰራውን እግዚአብሔርን ለማመስገን ምንጮቻችን ናቸው። እንዲህ አይነት በዓላት በዛሬው ዕለት አሁን በቅዱስ ገብርኤል ስንመለከት ከሚነድ እሳት እንደ ስጋዊ አስተሳሰብ ከሚያስፈራ ከሚያስደነግጥ እሳት ውስጥ እግዚአብሔር ማዳን እንደሚችል የተመለከትንበት የመላእክትን ተራዳኢነት ያየንበት የእምነትን ጽናት የተመለከትንበት በጣም ብዙ የሆኑ ትምህርቶችን ወይም ደግሞ ህይወቶችን የምንቀስምበት ትልቅ በዓል ነው። የዛሬው ዕለት ብዙ ነገሮችን ማንሳት እንችላለን። እግዚአብሔር ይስጥልን። ስለዚህ መምህራችን እንደነገሩን ይህ በዓል እንዲሁ የተገኘ ሳይሆን መጽሐፍ ቅዱስ ራሱ መምህራችን እንደነገሩን ከትንቢተ ዳንኤል ላይ መነሻ ያደረገ የሚገርመው በብሉይ ኪዳን የጀመረ በብሉይ ኪዳን የጀመረውን ወይም በብሉይ ኪዳን የተገለጸውን እግዚአብሔር መልአኩ ልኮ እነዛን ሰለስት ደቂቅን የማዳኑን ነገር የሚናገር መሆኑ መጽሐፍ ቅዱሳዊ መሰረት አለው ማለት ነው። ቤተክርስቲያን በፈጠራ በተረት ተረት የምትመራ ቤተክርስቲያን አይደለችም የኛ ቤተክርስቲያን። ምናከብራቸው በዓላት መጽሐፍ ቅዱስን መሰረት ያደረጉ ናቸው ማለት እንችላለን መምህራችን። ስለዚህ የመጀመሪያው ነገር ከዚህ የምንይዘው በትንቢተ ዳንኤል ላይ ታሪካቸው የተነገረ በብሉይ ኪዳን ጀምሮ የተገለጠ ነው ማለት እንችላለን። የቅዱሳን ተራዳኢነት የመላእክት ተራዳኢነት በብሉይ ኪዳን ጀምሮ የተገለጠ ነው ማለት እንችላለን ይመስለኛል መምህራችን። በሚገባ ስለ መላእክት ስንመለከት በብሉይ ኪዳን በተለይ በዛ በጨለማው ዘመን ነው አሁን በአዲስ ኪዳን ዘመን ሳይሆን የብሉይ ኪዳን ዘመን ነው የኖርበት። በዛ ዘመን ውስጥ ግን የመላእክትን አገልግሎት በሰፊው ተገልጿል። በኦሪት ዘፍጥረት ጀምረን ማግኘት እንችላለን። በእነ አብርሃም ሕይወት ውስጥ እናገኘዋለን። በእነ ይስሐቅ ሕይወት ውስጥ እናገኘዋለን የመላእክት ተራዳኢነት። በእነ ያዕቆብ ሕይወት ውስጥ እናገኘዋለን። በእነ ኤልያስ ሕይወት ውስጥ ብንፈልግ እናገኛለን። መላእክት በጣም ዘርፈ ብዙ የሆነ አገልግሎቶችን ለሰው ልጆች ረዳትነቶችን ሆነው በቅዱሳት መጻሕፍት እንደተገለጡ እንመለከታለን። እንግዲህ ቤተክርስቲያናችን መላእክት ይራዳሉ መላእክት ለሰው ልጆች አጋዦች ናቸው ብላ መታስተምሩ መጽሐፍ ቅዱስን መሰረት አድርጋ ነው።
አሁን ከመጽሐፍ ቅዱስ ይወጣ ከመጽሐፍ ቅዱስ ውጭ ሆነ እንደው በፈለጉት ወይም ደግሞ አንድ ሰው ስሜቱ በገፋፋው ድርሰት ተነርታ ቤተክርስቲያን ስለ መላእክት አታስተምር። መላእክትን ተራዳይነታቸውን አዳኝነታቸውን ከየት አገኘሽ ከተባለ ይሄው በዛሬው ዕለት ምናከብረው የሶስቱ ደቂቅ መልአኩ ወደ እነሱ ገብቶ ያንን ይምቦገቦግ የነበረሳ እንዳጠፋ ተመልክተናል። ስለዚህ በብሉይ ኪዳን በተለያየ ሁኔታ መላእክት ለሰው ልጆች ሲራዱ በተለየ ሁኔታ ግን ምናየው ምንድነው መላእክት የእግዚአብሔርን ዓላማ ወይም ደግሞ እንደ እግዚአብሔር ሐሳብ የሆኑ ሰዎችን ነው የሚረዱት። ትልቅ ነጥብ መያዝ ያለበት ይሄ ነው። ሰለስቱ ደቂቅ ለምን ረዷቸው? ዳንኤልን ለምን ረዱት ብለን ካነሳም ሐሳባቸው እንደ እግዚአብሔር ነበር ወይም ደግሞ ይኖሩት የነበረው ህይወት በስደት ዘመናቸው እግዚአብሔርን ከማምለክ ወደ ኋላ አላሉ። ስለዚህ በመጻሕፍት ውስጥ ከእግዚአብሔር ጋር የሆኑ ሰዎች ሁሉ ጊዜ ካጠገቦቸው ወይም ደግሞ ከጎናቸው የሚረዱ መላእክት አሉ፣ የሚያግዟቸው፣ የሚያጠነክሯቸው። ኤልያስ በደከመ ጊዜ ተስፋ በቆረጠ ጊዜ ከዚህ በኋላ እኔ ከአባቶች አልበልጥም ነፍሴን ውሰድ ባለ ዘመን ከጎኑ መልአክ መጥቶ ቀሰቀሰው ተነስና ብላለው ይላል። በደከምንበት ውስጥ ከእግዚአብሔር ጋር ከሆነ ግን መተው የሚያበረቱ መሆናቸው በአንደኛ ነገስት ላይ ተመዝግቦ እንመለከታለንና መጽሐፍ ቅዱስ መነሻ ያለው ነው የመላእክትን አስተምህሮ ማለት እንችላለን። መልካም እግዚአብሔር ይስጥልን። የሚገርመው እንደው በብሉይ ኪዳን ዘመን ብለው ገልጸውታል። በብሉይ ኪዳን ዘመን ሰውና እግዚአብሔር ተራርቆ የነበረበት ጥሉ በሰውና በመላእክት መካከል በሰውና በእግዚአብሔር መካከል አዳም ከእግዚአብሔር ጋር ሲጣላ የእግዚአብሔር ከሆኑት ሁሉ ጋር ተጣልቶ ነበር። ብዙ ነገሮች ነፍስና ስጋ ተጣልቶ ነበር፣ ምድርና ሰማይ፣ ሰውና መላእክት። ለዛም ነው በልደቱ ቀን እርቁ መፈጸሙን ሲያሳይ ሰውና መላእክት በአንድ ላይ ከሰማያት መላእክት ወርደው ከምድር ደግሞ እረኞች ተገኝተው ያመሰገኑትና በብሉይ ኪዳን ጊዜ ሰውና እግዚአብሔር ተጣልቶ መላእክት ጋር ተራርቆ በነበረበት ጊዜ ይሄን ያክል እርዳታ ከሰሩ ቅዱሳን መላእክት በአዲስ ኪዳን ዘመን አብረው ማመስገን በመቻሉበት ዘመን አብረው ማገልገል በቻሉበት ዘመን ደግሞ ምንኛ ይበልጥ ያግዙናል የሚለው እዚህ ላይ የሚነሳ ይመስለኛል። እንዳሉትም ደግሞ መምህራችን መላእክት ላመነ እግዚአብሔርን ላመነ ሰው በምሕረት ይገለጣሉ፣ ላላመኑ ደግሞ አንዳንድ ጊዜ በመቅሰፍት ሲገለጡ እናያለን። እግዚአብሔርም እንደዚሁ ነው። እሳት ወማይ አቅረብ ኩለከ እሳትና ውሃን አቅረብ ይላል ደይዴ ካበዘ ፈቀርከ ብሎ ወደ ወደድ ከወድህን ዘርጋ እንዳለ እግዚአብሔር ለምሕረትም ለፍርድም እኩል ሚዛን ያለው መሆኑን መሐሪነቱ ፈራጅነቱ እንደማያጠፋ ፈራጅነቱ መሐሪነቱ እንደማያጠፋ ሆኖ መላእክትም ደግሞ እግዚአብሔርን ላመነ ሰው አምላካቸውን ለተከተለ ሰው የእግዚአብሔር ምሕረት ወደ ሰው የሚያመጡ የሰው ልመና ወደ እግዚአብሔር የሚያደርሱ ናቸው የሚለውን ማሳየት ይችላል ብዬ አስባለሁ። መምህራችን ምንድን ነው የታሳስ ገብርኤል ታሪኩ እንዴት ነው? የታሳስ ገብርኤልን ስናነሳ እንዳልነው መጽሐፍ ቅዱሳዊ መሰረት አለ። አሁን ቤተክርስቲያን የምታከብራቸው በዓላት ዓመቱ ሙሉ የሚከበሩትን በዓላት እያንዳንዱ ብንመለከታቸው ከመጽሐፍ ቅዱስ መሰረትነት የመነጩ ናቸው። አሁን ትልቁ መያዝ የሚያስፈልገው በዘመናችንም የሚነሱ ሀሳባውያን ቤተክርስቲያን የምታከብራቸው በዓላት ከመጽሐፍ ቅዱስ የወጡ ድንገት የተደረሱ ከአንድ ሰው ሀሳብ የመነጩ ከእግዚአብሔር ሀሳብ የራቁ እንደሆነ አድርገው ለመናገር ይሞክራሉ። እውነታው ግን ያ ነው ስንል አይደለም። ታሳስ ገብርኤልን ስናከብር በመጽሐፍ ቅዱስ በትንቢተ ዳንኤል ምዕራፍ 1 2ና 3 ላይ መሰረት አድርገን ነው የምናከብረው። አሁን በጣም መያዝ ያለበት በየዕለቱ እንደነዚህ አይነት ታሪኮችን እያነሳን ስናስብ ስንዘክር ቤተክርስቲያናችን ይህን እንድናደርግ ያደረገችበት ምክንያት ምንድን ነው የሚለውን ስናጠና የሰው ልጅ የሀሳብ ውጤት ነው። እንደሚታወቀው ሰው ያሰበውን ነው የሚሰራው፣ ያሰበውን ነው የሚናገረው። ለዚያ ነው ጌታ በማቴዎስ ወንጌል ምዕራፍ 12 ላይ እናንተ ክፉዎች ስትሆኑ መልካም ነገር ከአንደበታችሁ ሊወጣ እንዴት ይችላል ይላቸዋል። በልቦና ውስጥ ያለው ነው የሚያወጣ። አሁን መናፍቃኑ በሰሞኑ የሚናገሩትን እንሰማለን። በልቦናቸው ያለው እሱ ነው። በልቦና ውስጥ ስድብ ያለው ሰው አንደበቱ የሚናገረው ስድብ ነው፣ ሌላ ቃል አያውቅም። እና ቤተክርስቲያናችን ቅዱሳንን በየዕለቱ እንድናስብ የምታደርገው በልቦናችን ውስጥ የቅዱሳን ሀሳብ ተጽፎ እንዲኖር፣ የቅዱሳን ህይወት ተቀርጾ እንዲኖር፣ ከዚያ በኋላ የምንናገረው የቅዱሳንን ቃል ነው፣ የምንሰራው የቅዱሳንን ህይወት ነው። እና በዚህ በትንቢተ ዳንኤል ላይ የተመዘገበው የሰለስቱ ደቂቅን ታሪክ ምክንያት አድርጋ ቤተክርስቲያን በዓል ታከብራለች። ይህም እንግዲህ እስራኤላውያን ከአምልኮተ እግዚአብሔር ሲወጡ እግዚአብሔርን ሲዘነጉ ጣዖት ማምለክ ሲጀምሩ አክብሮ ያላቸውን ሰንበት ማክበር ሲተው የተለያዩ አሕዛብ ነገሥታትን እያስነሳ ያስማርካቸው ነበር፣ በምርኮ ይወርቁ ነበር። ይህም ታሪክ እንግዲህ መነሻውን ከስሩ ለማጥናት እንዲረዳል የትንቢተ ዳንኤል ምዕራፍ 1 ስንመለከት ንጉሱ ናቡከደነጾር ወደዚያ ወደ እስራኤላውያን ዘምቶ ሁለቱን ነገድ ማርኮ ወደ ባቢሎን እንዳወረዳቸው ይናገራል። ከዚያ ነው የሚጀምረው። ማርኮ ወደ ባቢሎን ይዟቸው መጣ። በዚህም ጊዜ ነቢዩ ቅዱስ ዳንኤል እና ሶስቱ ህፃናት አናንያ፣ አዛርያ፣ ሚሳኤል የምንላቸው
በመርኩ ወደ ባቢሎን የመጡ ናቸው። አሁን በጣም ትልቁ እዚህ ላይ መያዝ ያለበት ይሄንን ተጋርሎ የፈጸሙት ይሄንን ትልቅ ነገር የእግዚአብሔርን ማዳን የገለጡት በእምነታቸው የሳተን ኃይል አጠፉ ብሎ ሐዋርያው እንደተናገረ እምነታቸው የተመሰከረው በስደትና በመርኩ ሀገር ነው። እና በመርኩ ነው የሚጀምረው የዛሬውን ለስናስብ በመርኩ ወደ ባቢሎን የመጡ ሰዎች ናቸው ስደተኞች ናቸው። ስደተኞች ስንል በንጉሱ አማካኝነት በግድ ተይዘው ፈልገው ሳይሆን ፈቅደው ሳይሆን በግድ በጦርነት ተይዘው የወረዱ ናቸው። እግዚአብሔር ላለማምለክ ለእግዚአብሔር ላለመሰዋት ላለመጾም ወደ እግዚአብሔር ላለመንበርከክ ምክንያት ቢያነሱ ይችሉ ነበር። ምክንያቱም በግዞት ናቸው ያሉት ንጉሱ የሚያመልከውን አምልኮት ነው የማመልከው ንጉሱ የሚያራምደውን ሐሳብ ነው የማራምደው ብሎ መናገር ይችላሉ። ግን የሚያስደንቀው እሱ ነው በዚያ እግዚአብሔርን በማያውቅ በንጉስ ቤቱ ነው እግዚአብሔርን በማያ ከተማ ውስጥ ነው ግን እነሱ እግዚአብሔርን ከልቦናቸው አላስወጡ። ስለዚህ እነዚህ ሰዎች በዚያ ውስጥ ገብተው በባቢሎን እንግዲህ ንጉሱ ናቡከደነጾር ምስል አሰራ በመራፍ 2 ላይ እንዲሁም በመራፍ 3 ላይ እንደተገለጠው የራሱ ምስል አሰራ ቁመቱ 60 ወርዱ 60 የሚሆን ትልቅ ምስልን አሰራ ለዚህ ስገዱ የሚል ሐሳብ አቀረበ። ምክንያት አለው ይሄን ያደረገበት። ከዚያ በኋላ እንግዲህ 3 ደቂቅ ለዚያ አንሰግድም አሉ። በመርኮ ብንመጣ ሀገራችንን ትተን ብንመጣ እግዚአብሔርን ግን ከልቦናችን አላስወጣንም አሉ። ስለዚህ አንተ ላቆምከው ምስል ልንሰግድልህ አይገባንም አሉ። እንደውም ያስደንቅ ምን አሉ ለዚህ ላቆምኩት ምስል አትሰግዱም ብሎ በጠየቃቸው ጊዜ ስለዚህ ነገር ልንመልስልህ አይገባም አሉት ይላል። ስለዚህ ነገር ልንመልስልህ አይገባም ልንነግርህ አይገባም እኛ እግዚአብሔርን ምናመልከነ ለስሙ ምንበረከክነ ስለዚህ አንተ ላቆምከው ምስል እንደማንበረከክ ቀድመ ልታውቅ ያስፈልጋል እኛ ልንነግርህም አይፈልግም ብለው ሲናገሩ እንመለከታቸዋለንና በእንደዚህ አይነት ሁኔታ መተው እንግዲህ በዛ ትልቅ ተጋርሎ ለቆመው ጣዖት አንሰግድም በማለት ወደ እቶነ እሳት እንዲጣሉ የሆነበት በዚያም መልአኩ ቅዱስ ገብርኤል ተገኝቶ እሳቱን ወደ ውሃ የቀየረበት ያበረደበት የልብሳቸው ጫፍ ሳይቃጠል እንደውም እሳቱን ማህሌት አድርገው ድርሰት የደረሱበት ነው። የዝማሬ ምስጋና በእሳቱ መቅደስነት ለእግዚአብሔር ያቀረቡበት ዕለት ነው የዛሬው ዕለት። የሚገርም ነው። እግዚአብሔር ይስጥልን መምህራችን። የሚደንቅ ትምህርት ነው ያስተማሩን ያሉት መምህራችን። ከመውረዳቸው ጀምሮ ከኢየሩሳሌም ወደ ባቢሎን ባቢሎን በዛሬው አጠራር ኢራቅ አካባቢ ማለት ነው በተለይም ደግሞ እዚ ዱራ በሚባለው ሜዳ ላይ በዛ ቦታ ላይ እንዲማረኩ ያደረጋቸው በናቡከደነጾር እጅ አሁን አንዳንድ ጊዜ ምርኮና ስደትም ለይቶ ማየትም ያስፈልጋል ይመስለኛል። እነዚህ ሰዎች ስደት አንዳንድ ጊዜ በፈላጎትም ሊሆን ይችላል አማራጭ ይጣፋና ነገር ግን አስገዳጅ ሳይኖር እንደዚሁ በፈቃድ ወይም ደግሞ አንድ ንጉስ መጥቶ አንድን ሀገር ወሮ ንጉሱን ድል አድርጎ ሰራዊቱን ማርኮ ህዝቡን ደግሞ በግዞት ሲጠል ያምርኮ ነው። ነገር ግን ስደት ሲሆን ግን ሰው አሁን አዳም በኃጢያት ምክንያት ተሰዷል እነ ያዕቆብ ስደትን ያውቃሉ በተለያየ አይነት ሁኔታ በፖለቲካ የሚሰደዳለ በረሃብ የሚሰደዳለ በተለያየ አይነት ነገር የሚሰደዳለ እነዚህ ግን በምርኮ ነው የተያዙት እንደ ባርነት ያለ ነው ባንድ አገዛዝ ስር ተገደው የመያዝን ነገር ነበር ያጋጠማቸውና እንደተባለው መምህራችን ምርኮ እንኳን ያላሸነፈው የነገስታት ጦር የነገስታት ኃይል ያላሸነፈው እምነት የተገለጠበት የእምነት በዓል ይመስለኛል ይሄ በዓል። ምክንያቱም እነዚህ ሰዎች እንዳሉት መምህራችን ምክንያት ነበራቸው አይደለም አንዳንድ ጊዜ ከእግዚአብሔር ለመራቅ ከቤተክርስቲያን ለመራቅ ከአገልግሎቱ ለመራቅ እምነታችንን ለማጉደል ምክንያት የምንፈጥር ሰዎች አለ። እነዚህ ሰዎች ግን እግዚአብሔርን አለማምለክን እንደ ሐሳብ ሆኖ እንኳን እንዲቀርብ አያስፈልግም ይሄ ኢሹ አይደለም በቃ እኛ ጋር እንዴት ታቀርባለህ ይሄን ሐሳብ የሚጠየቅ ነገር አይደለም እግዚአብሔርን ምርጫ ውስጥ የምናስገባው አምላክ አይደለም። እነዚህ ሰዎች ሀገራቸውን ቀይረዋል እምነታቸውን ግን አልቀየሩም። እና በተለያዩ ሀገሮች በተለይም ይሄንን የማህበር ሚዲያ የምትከታተሉ ሁላችሁ በተለያየ ሀገር ሆነው ይከታተሉታልና ሀገር ሊቀየር ይችላል መንግስት ሊቀየር ይችላል ሃይማኖት ግን አይቀየርም በእግዚአብሔር ላይ ያለን እምነት ግን ጽኑ መሆኑን የሚያስረዳ ይመስለኛል መምህራችን። ስለዚህ በመርኮ ምን ነበር ያጋጠማቸው ሰለስቱ ደቂቅ? አዎ በጣም ትልቅ ነገር ነው ያው የተነሳው በጣም የሚያስደንቀው እሱ ነው። ህይወታቸውን ስናጠና እሳት ውስጥ ከመጣላቸው በፊት የነበራቸው ህይወት መመልከት ያስፈልጋል። እንደተባለው በመርኮ ነው ያሉት በመርኮ ሂደው ሳለ ግን አምልኮታቸውን አልተውም ነበር። አሁን በተለይ እንደዚህ አይነት በዓላት ስናከብር ዛሬ ለኛ ህይወት ምን ፋይዳ አላቸው የሚለው መመልከት ያስፈልጋል። ታሪኩ አልፏል እኮ ግን ዛሬም ላይ መጽሐፍ ቅዱስ ሕያው መጽሐፍ የሚያሰኘው ይሄ ነው። ትናንት የተደረገው ነገር ዛሬ ላለን ትምህርት ስለሚሆን ነው። ዛሬ ላለነው ወደ ህይወታችን ወስደን ልንኖረው የሚያስፈልግ በመሆኑ ነው ቅዱስ መጽሐፍም ሕያው መጽሐፍም የሚያሰኘው።
እነዚህ ሰዎች በመርቆ ሀገር ሆነው አምልኮታቸውን ግን አልተው የሚገርመው ነገር እንደውም በደንብ ከተጠና ከነበራቸው አምልኮት የበለጠ የሚተጉ የበለገ የሚጨምሩ ሆኖ እንጂ የቀነሰ ህይወት አልነበራቸው ለዚህ ማሳያ ማንሳት እንችላለን ከአምልኮታቸው ወይንም ደግሞ አንድ ሰው አምልኮቱን የሚገልጠው በሆነ ነገር ነው አምልኮት ስንል ለእግዚአብሔር ያለንን አምልኮት የምንገልጥበት በተግባራዊ በሆነ ነው እግዚአብሔርን አምናለሁ እግዚአብሔር አምላኬ ነው ብለ በአንደበት መናገር ሳይሆን በተግባር የተገለጠ ክርስትና በተግባር የተገለጸ ማንነት ከኛ ያስፈልጋል በተለይ በዚህ ዘመን ለምንኖር ተግባራዊ የሆነ ክርስትና ነው የሚያስፈልገው ጌታም ብሏል እኮ ጌታ ሆይ የሚሉ ብዙዎች ናቸው ብሏል አይደል በስመ አጋንንትን ብለው ይጠሩታል በዘመናችን አፍ ላይ ያለ ክርስትና ብቻ ይበዛበት ነው ማንንም ተነስተ ከመንገድ መምህር የሆነበት የፈለገውን የሚናገርበት ጊዜ ነውና እነዚህ ሰዎች ግን ተግባራዊ የሆነ ህይወት እንመለከትባቸው አለ ለምሳሌ እናንሳ የጾም ህይወታቸው አሁን ጾም ያጾም አያስፈልግም እንደ አይነ ጾም የለም ብለው ለሚከራከሩ ጥሩ ምሳሌዎች ናቸው እነዚህ ሰዎች በመርቆ ተጥለው በባቢሎን በአህዛብ ሀገር ውስጥ ተቀምጠው የነበራቸውን የጾም ህይወት سنመለከት እንዲህ አለ ይላል በመራፍ አንድ ላይ سنመለከት ዳንኤል እነዚህን 3 ደቂቃና ዳንኤልን ጨምሮ ንጉሱ መርጦ በተለየ ሁኔታ ነው ያኖራቸው እንደሚታወቀው ጠቢባን ስለነበሩ የነበራቸውን ዕውቀት የነበራቸውን ማንነት በመመልከት ንጉሱ የሚበላውን ምግብ እንዲበሉ ንጉሱ የሚጠጣውን መጠጥ እንዲጠጡ በጥበብ መልካም ሆኖ እንዲኖሩ ንጉሱ ለሚፈልገው ነገር እነሱን እየጠየቀ ዕውቀት እንዲገበይ ስለፈለገ በተለየ ቦታ ነው ያስቀመጣቸው የሚያግዛቸውም ደግሞ የሚረዳቸውም የተለያዩ አሽከሮችን አስቀምጦላቸው እና የሚደንቀው ነገር ዳንኤል ምን አለው ለአሽከሩ እባክህ ጌታዬ ሆይ እኛ የንጉሱን መብል መብላት አንፈልግም ትንሽ ቆሎ ካለች ያችን ብቻ ሰጠን ያችን እየበላን እንኑር እንደው መጽሐፍ ምን ይላል በንጉሱ መብል መርከስ አልፈልግም ዳንኤል ይላል ንጉሱ እግዚአብሔርን የማያውቅ ነው ንጉሱ አህዛብ ነው ስለዚህ በዛ በንጉሱ ቤት በተሞላቀቀ ህይወት ውስጥ ገጠመይ ብሎ መኖር አልፈለገም እግዚአብሔርን ማምለክና በዛም ጾም ህይወቱ መከተል ስለፈለገ ይሄን አንፈልግም ቆሎ ስጠን አለው በዚህ ሰዓት እግዚአብሔር ሞገስ ሰጠው ይላል በአዛዡ ላይ ሞገስ ሰጠውና እሺ ነገር ግን ንጉሱን የከምበላው ይብሉ እኔ ከመጠጣው ይጠጡ ብሏል ካስታችሁ ቢመለከተስ ከሌሎቹ ዝቅ ብላችሁ ቢመለከተ እኔን ይጎዳኛል በያስፈራኛል ይሄ ነገር አላቸው እና የሚደንቀው ምን አለው ዳንኤል ግድ የለም 10 ቀን ሰጠንና ፈተነን በ10 ቀን ውስጥ ምን ከሳ ከሆነ ያን ጊዜ ትቀጣናለህ ችግር የለውም አለው አሁን እዚህ ላይ በጣም እንደቀል የሚታይ ነገር አይደለም እርግጠኛ ነበር በጾሙ ከሚበሉት የበለጡ እንጂ የሚያንሱ እንደማይሆኑ እርግጠኛ ነበር ጾም ምን ያክል ኃይል እንዳለው ገብቶታል ዳንኤል እሺ አለ ተስማሙ 10 ቀን ያክል ቆሎ ብቻ እየተጣለላቸው ያ ጮማ ለንጉሱ አዛጅ ይሆነ ለራሱ እየወሰደ ቆሎ ብቻ እየሰጣቸው 10 ቀን ቆዩ ከዚያ በኋላ ውሃ የሰጠ ነፍሶቶ ምን ላይ ይበሉ ወይ ሰጥ ይሆነ ከሚበሉትና ከሚጠጡት ይልቅ መልካቸው ደምቆ ታየ ይለ የቤተ መንግስትን ጮማ ከሚበሉት ይልቅ ቆሎ የበሉት 3 ደቂቃና ዳንኤል ውብ ነው ታዩ ጾም እሱ ነው ያችን ትንሽ ነገር እየቀመሱ ውሃ እየጠጡ የኖሩት በአስር ቀን ውስጥ ከነዚያ ሲበሉ ሲጠጡ ከነበሩት የተሻለው ነው መመልከታቸውን መጽሐፍ ገልጾልን እንመለከታለንና አንዱ በስደት ውስጥ የነበራቸው የጾም ህይወታቸው ነው ይሄን ብቻ አይደለም ይሄ ጾማቸው ከሌሎቹ አምረው ፈክተው እንዲታዩ ብቻ አይደለም ያደረጋቸው በዚያው ምዕራፍ ላይ ስናነብ ምዕራፍ 1 እና 2 ላይ ንጉሱ አስጠራቸው ይላል ሲያስጠራቸው ሲመለከታቸው አስተዋዮች ዕውቀት ያላቸው ጠቢባ መሆናቸውን ተመለከተ ይላል ከጾም በኋላ አሁን አባቶቻችን ጾም ጥበብን ይገልጣል የሚሉት ለዚህ ነው ለሰለስቱ ደቂቅ ለዳንኤል የንጉሱን ህልም እንዲፈታ የንጉሱን ያየውን ህልም ለንጉሱ ለራሱ የጠፋው ገልጦ እስከነ ትርጓሜው እንዲናገር ያደረገው የጾም ኃይል ነው ስለዚህ ጾም እንደቀልድ የሚታይ አይደለምና በስደት በዛ በአምልኮት የጾም ህይወታቸውን ትልቅ ለኒዞ ያስፈልጋል ሌላው ከተለገለበት ወይም ደግሞ ከተቀያየረው ንጉስ ጋር አብሮ የሚቀያየር ማንነት አልነበራቸው አሁን ይህም ትልቅ የሚያዝ ነው በዳንኤል ህይወት ወይም ደግሞ በነቢዩ ዳንኤል 3-4 ነገስታት አልፈዋል ከነበረበት ከናቡከደነጾር እስከ ቂሮስ ንጉስ ድረስ በመካከል 2 አሉ ነዳሪዎስ አሉ ነብልጣሶር አሉ እነዚህ 4 ነገስታት በቀደም ተከተል ተቀያይረዋል የአዛብ ነገስታት ናቸው ዳንኤል ግን ዳንኤል ነው አልተለወጠም የሚያስደንቀው እሱ ነው አሁን ክርስትናም የሁኔታዎች የነገስታት መላወጥ የገንዘብ ወይም ደግሞ የውቀት መጨመር ያያንዳንዱ ነገር ምናነሳቸው ነገሮች የሚቀይረው ነገር አይደለም ንጉሱ ተቀየረ ዳንኤል ግን አልተቀየረም ነብይነቱ አልተቀየረም እግዚአብሔር ማምለኩን አልተቀየረም ማንነቱ አልተቀየረም እና እነዚያ ሁሉ ነገስታት ሲቀየሩ ህይወቱ አልተቀየረም
በምዕራፍ 6 ላይም በዛው በትንቢተ ዳንኤል ላይ ወደ አንበሶች ጉድጓድ እንዲጣል ተደርጓል። ህይወቱ ያችን ህይወት ይዞ በመሄዱ እውነትን ይዞ በመሄዱ ከመጣው ጋር እየተስማማ ለመኖር አልፈለገም። የመጣ የሄደው አሽከሩ ነው፣ አጎብዳጁ ነው። ሃይማኖቱን ለመጣው ንጉሥ ሽጦ መኖር አልፈለገም። ትክክለኛው ዳንኤል ይሄ ነበር። ሁልጊዜ በመጡት ንጉሥታት መካከል የእግዚአብሔርን ዓላማ ብቻ ሲናገር ነበር። ይሄንንም አባቶቻችን በትርጓሚያቸው አስቀምጠውታል። እንደው ምን ብለው ያነሱታል? ዳንኤልና ሰለስቱ ደቂቅ ከምርኮም በፊት እግዚአብሔርን የሚያመልኩ ነበሩ። ስለምን አብረው ተማረኩ? አንዳንዴ እንደው ተመልክተን ከሆነ መከራ ሲመጣ፣ ችግር ሲመጣ እግዚአብሔርን ያልበደሉት ጻድቃንም ጋር አብሮ ይመጣል መከራው። ምርኮ ሲመጣም በመጽሐፍ ቅዱስ እንመለከት ንጹሃን የነበሩ ሰዎችም አብረው ሲማረኩ እንመለከታለን። ይሄ ሊቃውንቱ ያብራሩታል። ስለምን ቢባል በሚሄዱበት ሀገር በሚማረኩበት ሀገር ውስጥ የሚኖሩትን ህዝቦች ከአምልኮተ ጣዖት ለመለየት፣ ለማስተማር፣ ለመምከር እግዚአብሔር በእነሱ ላይ ስራ መስራት ስለፈለገ ነው። እና የነዚህ ሰዎች ወደዛ መማረክም የእግዚአብሔር እጅ ነበረበት። ዮሴፍ እኮ ስደቱ ለንግስና ነው የሆነው። በዮሴፍ መሰደድ ውስጥ የእግዚአብሔር እጅ ነበረ። አሁን እኛ ተሰደን በተለያየ ዓለም ልንሆን እንችላለን። ይህን የምንመለከተው በዛ በመሰደዳችን ውስጥ ግን የእግዚአብሔር እጅ ይኖራል። እግዚአብሔር በዛ ሄደን እንድንሰራ የሚፈልገው አንድ ዓላማ አለ። በዚያ ቦታ ተቀምጠን እንድናደርግለት የሚፈልገው የሆነ ነገር አለና እነዚህ ሰዎች ወደዛ ሄዱበትን ሊቃውንቱ ሲያብራሩ በዚያ ሄደው ህዝቡን እንዲጠብቁ ነው። አሁን ልቅ ቢሆን ተማርከዋል፣ በአሕዛብ ሀገር ሊገቡ ነው። እንኳን በአሕዛብ ሀገር ገብተው በሀገራቸው እግዚአብሔርን ዘንግተው ጣዖት በማምለካቸው ሰንበትን ማክበር በመተዋቸው ነው ወደዛ የሚሄዱበት። ጭራሽ በአሕዛብ ሀገር ገብተው አምልኮተ እግዚአብሔር ከህሊናቸው ጠፍተው እንዳይቀሩ እነዚያ ጻድቃን አብረው ወደዚያ ከተማ ገቡ፣ መምከር ጀመሩ። እንደውም በዚሁ እናነሰዋለን። ዳንኤል በከተማው ሲሾም እነሱ በአካባቢው በባቢሎን አካባቢ ያሉ በገጠሮች ተሹመዋል። ሰለስቱ ደቂቅ ለምን ከተባለ ያስተምሩ ነበር። ዳንኤል በከተማው ሲያስተምር እነሱ በገጠሮቹ በሙሉ ያሉትን ያስተምሩ ነበር እና ለዚህ ምክንያት ተሰደዋል። አንድም ብለው ሊቃውንቱ መከራ ሲበዛ ጸጋ ይበዛል ብለውም ተርጉመውታል። አሁን የመከራ መብዛት የጸጋን መብዛት ማረጋገጫ ነው። ሳሁን ቤተክርስቲያናችን ትቃጠላለች። በዘመናችን የምንመለከተው ካህናቱ ይታረዳሉ፣ ደም ይፈሳል። ይህ ሁሉ መከራ ግን ጸጋ የሚያበዛ ነው። በክርስትና ህይወት ወይም ደግሞ እግዚአብሔርን በማምለክ ህይወት ውስጥ የሚመጡ መከራዎች በሙሉ ጸጋ እንዲጨመርና ጸጋ እንዲበዛ የሚያደርጉ ናቸው። አንድ ሰው መከራው በጨመረ ቁጥር፣ የበለጠ ትልቅ መከራ በደረሰበት ቁጥር የሚያገኘው ክብር ከፍ እንዲል ያደርገዋል። የወርቅ መልካምነቱ የሚጠራው በእሳት ውስጥ ነው። እሳቱ በደንብ በነደደ ቁጥር የወርቁ መልካምነት በደንብ ይታወቃል። ስለዚህ እነዚህ ሰዎች በዚያ መከራን በመቀበላቸው ከነበራቸው ክብር የበለጠ ክብር እንዲያገኙ ዛሬ ድረስ ስማቸውን ዘከርን እኮ በዚያ በመከራ በመግባታቸው። ሰለስቱ ደቂቅ አልን እኮ አይደል? ነቢዩ ዳንኤል ብለን ጠራ ነው እኮ። ለምን ከተባለ በዛ በምርኮም ሀገር ውስጥም እግዚአብሔርን ሳይዘነጉ የነበረውን መከራ ተቋቁመው በማለፋቸው ናቸው። ዛሬ ድረስ ቤተክርስቲያን የምታስባቸው ቅዱሳን እንደዚህ ናቸው። መከራውን ያለፉ ናቸው። መከራ ያልደረሰበት ቅዱስ የለም። ያልተፈተነ ቅዱስ የለም። የሚፈትነው እኮ ሊቃውንት ሲያነሱ ምን ይላሉ? ፈተና የሚጀምረው አሁን ከራስ ነው። ስጋ እኮ ነው ፈተና የሚጀምርብን አይደለም። ልብላ ባይነት፣ ልጠጣ ባይነት አሁን እነ ዳንኤልም ካተየን እሱ ነው። ጮማ ቀርቧል፣ ወይን ቀርቧል፣ የንጉሥ መብል። አሁን ስጋ ነው የሚጀምረው እኮ ፈተናውን። እግዚአብሔርን ማስተው የሚጀምረው እኮ ስጋችን ነው ፈተና የሚጀምረው። ግን ያን አንፈልግም ቆሎ ብለው መረጡ እና በዚያ ከተማ የሄዱበት አንዱ በመከራ ውስጥ የእግዚአብሔርን ጸጋ ያንን ለማድረግ ነው። ሌላው ሊቃውንቱ የተረጎሙት በዛም ሀገር ተገዝተው ተሹመው የሚገዟቸው ስለሆኑ ከዚያ ከሄዱ በኋላ ዳንኤል በከተማው እነሱ በአውራጃ ተሾሙ ብለናልና ተሹሙ የሚገዟቸው ስለሆኑ ወደዛ ሄዱ ብለው ይናገራሉና የጾም ህይወታቸውን መመልከት እንችላለን። ከመጣው ጋር አለመቀያየራቸውን። አሁን ክርስትና በጣም የተቸገር ነው። ነጠላ ሲወልቅ አብሮ ክርስትናችን እየወለቀ ነው። አብዛኞቻችን እሱ ነው ከነጠላችን ጋር አብሮ የተጣበቀ ሆነ ክርስትናችን። ነጠላችንን ስናወልቀው ከቤተ መቅደሱ ስንመለስ በዓለም ስንገባ ዓለምን እንመስላለን። አሁን የምንለይበት አንድ ነገር የለንም። ቤተክርስቲያን ስንሄድ ነጠላ አድርገን ክርስትናውን ለብሰን ትሑቶች፣ የዋሆች እንመስላለን። በዓለም ስንገባ ደግሞ ዓለምን እንመስላለን። እና ከእንደዚህ አይነት ህይወት መውጣት እንዳለብን የሚያስተምሩ እነዚህ ናቸው። በምርኮም ይሁን በስራም ቦታ ይሁን አገር በመቀየርም ይሁን በየትኛውም ቦታ እግዚአብሔር አለ። እግዚአብሔር እስካለ ድረስ ደግሞ ክርስትናም አለ። በውጭ ብንኖር በአገር ውስጥ ብንኖር በየትኛውም ቦታ ብንሆን እግዚአብሔር የሌለበት ቦታ የለምና በየትኛውም ቦታ እሱን መምሰል እንደሚያስፈልግ እነዚህ ሰዎች ሲያስረዱን እንመለከታለን ማለት ነው። እንዲሁም በተጨማሪ እዚሁ ላይ ልናነሳው ትልቁ ነገር እግዚአብሔር ሞገስ እንደሆናቸውም እንመለከታለን። በጾማቸው እግዚአብሔርን በማምለካቸው ሞገስ ሆናቸው። ይሄም ሞገስነታቸውን ንጉሱ ህልም ተመለከተ። ህልሙ ጠፋው። አካባቢው የነበሩትን ሰዎች ጠራ ይላል።
እንዲተረጉሙ ለጠየቀ መተርጎም አልቻሉ። ከዛ በኋላ እኔ ያበላሁ ያጠጣሁ ምበላው ነው መጣጣው እናንተ የመተርጎም ካልቻላችሁ በቤተ መንግስት ያኖርኳችሁ ለምን እንደሆነ ብሎ ይገደሉ ብሎ አዋጅ አወጣ። እነሱን ለመግደል ይዟቸው ሲወጡ ዳንኤል ተመለከተ ይላል። ዳንኤል ለምን እንደሆነ ይዟቸው የምትሄዱ ብሎ ሲጠይቅ አይ ንጉሱ ህልም ተመልክቶ ህልሜ ጠፍቶኛል ንገሩኝና ከፍቻው አስረዱኝ ቢላቸው የንጉሱ መፈክር ህልም ናቸው አናውቅም አሉት። ስለዚህ ይገደሉ አላለ። 3 ቀን ስጠን አሉት። ዳንኤል 3 ቀን ስጠኝ እኔ ከዚያ በኋላ ለንጉሱ ቀን ከሰጠኝ ነግሯለሁ ይሄ ህልሙን ትርጓሜ ያለው ለአናንያ ለአዛርያና ለሚሳኤል ነገራቸው። ከዚያ በኋላ ሱባኤ ያዙ። ይሄ ሱባኤ ምን ነው ወይም ደግሞ መጾምና መጸለይ ምስጢር እንዲገለጥ መጾም ያስፈልጋል። እነሱ ራይ ለመናገር እኮ መጾም ያስፈልጋል። ትንቢት ለመናገር መጾም ያስፈልጋል። ዛሬ የተነሱ ብዙ አሉ ነብይ ነን የሚሉ። አሁን ነብዩ ዳንኤል የነበረውን ህይወትና ዛሬ ከረባትና ሱፍ ለብሰው ነብይ ነኝ የሚሉ ሰዎች ያላቸውን ህይወት እናነጻጽረው እስኪ። ነብይነት እንደዚህ ነው። እነ ዳንኤል እኮ ቆሎ እየበሉ ነው ራይ እየተመለከቱት። እነ ዳንኤል እኮ በጾምና በጸሎት ጊዜ ስጠን ብለው ከእግዚአብሔር ጋር ተነጋግረው ምስጢሩን እንዲገልጽላቸው ወደርሱ ለምነው ነው ቃልን የተናገሩት። ዛሬ መድረክ ላይ ሲመጣ አፉ ላይ የመጣለትን ቃል በመናገር ነብይ ነኝ የሚል ብዙ አሳች የተነሳበት ዘመን ነው። ነቢያትማ እንደዚህ አይደሉም ጌታዬ። ነቢያት እንዴት ናቸው? እናት ናቸው። እና ኤርምያስ በሰይፍ የተገደሉለትን በመጋዝ የተቆረ እነ ኢሳያስ እናንሳቸው እስኪ። አሁን እኮ እነዚህ ሰዎች በዘመናችን ነብይ ነኝ ነው የሚናገሩ ሰዎች እንዴት መሰለዎት? እነ ዳንኤልን እነ ኢሳያስን ያለማወቅ ችግር ነው። አንዳንዴም ልክን አለማወቅ ነው፣ የቅዱሳንን ልክ አለማወቅ። እነ ዳንኤል እንዴት ብለው ነው ህልም ያዩት ራእይ እየተመለከቱት እንዴት ብለው ነው የሚለውን አለመገንዘብና ልካቸውን አለማወቅ ነው። እነዚህ እነ ዳንኤልን ስንመለከት ጊዜ ይሰጠኛል፣ ጊዜ ይፈልጋል፣ መንፈሳዊ ነገር እንዲገለጽልን ከእግዚአብሔር ጋር የምንነጋገርበት ለብቻችን የምንሆንበት ጊዜ ያስፈልጋል። ይህንን የሚገርመው የንጉሱ ጠንቋዮች የነበሩት ሳይቀሩ መስክረዋል። እኛ ያንተን ህልም መፍታት አይቻለንም፣ ነገር ግን ከሰው የተለዩ አማልክት ካልሆኑ በስተቀር ይህን ህልም መፍታት የሚችሉ የለም አሉ እና ሊቃውንትም ብለው ተርጉሞታል። ከሰው የተለዩ ስላሴ ካልሆኑ በስተቀር ስላሴ ያልገለጹለት ካልሆኑ ብለው በመጀመሪያ ተርጉሞታል። ከዚያ ቀጥሎ ሊቃውንት በትርጓሚያቸው በአንደምታቸው ከሰው የተለዩ በሰው መካከል ኑረው ግን በንጽህና በቅድስና ከሰው የተለዩ ሰለስቱ ደቂቅና ዳንኤል ካልሆኑ በቀር ይህንን መረዳት አይቻላቸውም ብለው ሲናገሩ እንመለከታለንና ራእይ ማየታቸው በዚያ ውስጥ እግዚአብሔር ሞገስ እንደሆናቸው እንመለከታለን። ወደ ንጉሱ ገቡ፣ ራእዩን ገለጸለት። ከዚያ በኋላ ንጉሱን በከተማው ላይ ገዥ አድርጎ ሾመው ይላል። እግዚአብሔርም በንጉሱ ፊት ሞገስን ሰጠው። ከዚያ በኋላ ዳንኤል ለመነ፣ ሶስቱም ሕፃናት አብረው ይሾሙ አለ። በየገጠሩ እነሱም ሶስቱ ሕፃናት ተሾሙ። ያን በማስተማር ህይወታቸውን ቀጠሉና ብዙ ህይወቶችን ማንሳት እንችላለን፣ ግን አምልኮታቸውን አጠራርገን እንዲህ ማየት እንችላለን።